ዛሬ ማቀርብላችሁ የአጠቃላይ ሪፖርት ላለፉት 1 ዓመታት ምን ተሰሩ፣ ምን እየተሰራ ነበር፣ ምን አጋጠሙን የሚሉትን ነገሮች ለመዳሰስ እንሞክራለን። በዚህም ቪዲዮ ላይ የተለያዩ ነገሮችን አነሳና ወይም ከዚህ በፊት የሚያነሷቸውን ነገሮች እንደገና እንደ ክለሳ ነገር አረግላቸው ነው። ማለትም ያው እዚህ ጋር ወይ እንትን ማድረግ ነበረብኝ የሆነ ገና በመድረሱ ወይም አባገናን ወይ ክሪስመስን አይ ቲንክ እንደዛ ባረግ ደስ ይለኛል። ግን በሚቀጥለው ዓመት እንደዛ እንደማረግ ተስፋ አረጋለሁ። ያው ፋይናንስ ኢሹ እንደሚታወቀው እኛ ጋር ምንም አይነት ፋይናንስ የሚደረግ አይደለም። ይህንን ከፊት ለፊት በሚገኘው ካሜራ ነው እየቀረስኩላችሁ የምገኘው። ቀጥታ ወደ ሪፖርት ሲመጣ በ2020 ማለትም በ2019 የጀመርኳቸውን አፕሊኬሽኖች ማለትም ስሰራቸው የነበሩትን በማስቀጠል ወይም ኤርኒንጉ የዛሬ ዓመት ብታዩት $10 $20 አይበልጥም ነበረ። በእጥፍ ወይም በ100 እጥፍ ወይም በብዙ እጥፍ ነው ከዛ በኋላ የጨመረው። 2020 ላይ ነው ኤርኒንግ ከፍ እያለ የመጣው። ምንድነው ኤርኒንግ ብላችሁ ልጠይቁ ትችላላችሁ። ኤርኒንግ የምንለው በኦንላይን የማገኛቸው ገቢዎች በዩቲዩብ ሳይሆን ዩቲዩብ ላይ አልደረስኩም ገና ላይ በአፕሊኬሽን ኤርኒንግ ወይም በአድሞ ኤርኒንግ ከፍተኛ ደረጃ ማለትም እስከ $304 ዩሮ ድረስ የደረሱባቸው ጊዜያቶች ነበሩ። ይህም በ2020 ነው። ሌላ በ2020 ጥሩ ከምንላቸው ነገሮች ብዙ አፕሊኬሽኖችን ለመስራት እድል ኖረኝ። ይህ እድል የሰጠኝ የኮሮና ቫይረስ ሀገራችን ላይ ወይም ዓለማችን ላይ በመግባቱ ስቴይ ሆም በሚለው ጊዜ ላይ የዛ ጊዜ ብዙ አፕሊኬሽኖች ለወደፊትም ሊሆን ይችላል ወይም እዛ የምሰራቸው ፕሮጀክቶች ላይ ሊሆን ይችላል እነሱ ላይ ፎከስ አድርጌ ወይም ፕሮጀክት ላይ ፎከስ አድርጌ እንድሰራ አግዞኛል ስቴይ ሆም በሚለው። ምክንያቱም ቤታችሁ ቁጭ በምትሉበት ጊዜ ሌላ የምትሰሩት ስራ አይኖርም። ስለዚህ ቁጭ ብዬ ፎከስ አድርጌ ስራ የነበረው እነዛ ነገሮችን እንዳከናውን ረድቶኛል። ይሄ ጥሩ ጎኖቹ የምላቸው ናቸው። ሌላ ጥሩ ጎን የምለው እንኳን ብዙም ባይኖረው ማለትም ክላይንት አፕሊኬሽኖች ነበሩኝ። አክቹዋሊ ክላይንት አፕሊኬሽን አንድ ብቻ ነው ያለኝ አሁን የምሰራበት ድርጅት። እሱም እንግዲህ መቼ እንደምለቅ ባይታወቅም ማለት እንደምለቅ አላልኩም። እስካሁን ስቲል እዛው ነኝ። ግን ያው ጥሩ ሲቹዌሽን አይደለም አሁን ላይ ያለው። የሚከፈለኝ ሳለሪ ጥሩ አይደለም፣ ፖዚሽን ጥሩ አይደለም፣ ብላ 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 ሶ ኤንድ ሪዝን አሉ። ስለዚህ እነሱም ማውራት አይጠብቅብኝም። ምናልባት ካለፉ በኋላ ላወራ እችላለሁ። እሱ እንዳለ ሆኖ ሌላ ትልቅ ነገር ደርሶብኛል። በዛም ትልቅ ነገር ምንድነው ፕሌይ ኮንሶል ላይ ተዘግቷል። ወይም ጉግል ፕሌይ ኮንሶል አፕሊኬሽኖችን የምለቅባቸው ወይም ለተጠቃሚ የማደርስበት ወይም ታላቅ ማለት ትልቅ የሚባለው ማን ነው እንደሚታወቀው ፕሌይ ስቶር ነው። ስለዚህ ፕሌይ ስቶር አካውንት የተዘጋ። ፕሌይ ስቶር አካውንት ከተዘጋ ለተጠቃሚ ለማድረስ በጣም ይከብዳል። ማለት ለማን አደርሳለሁ? በኤክሴንደር ኦር በሌላ ሼር አደርጋለሁ? በምን ኤርኒንግ? እነዛ ነገሮች ትልቅ እንቅፋት ከምላቸው ነገሮች ውስጥ አንዱ ነበር። ያው እንግዲህ እሱም ሌላ መፍትሄ ተፈልጎለታል። አክቹዋሊ አንዴ ተርሚኔት ከሆነባቸው ድጋሚ መክፈት ትልቅ ነገር ነው። ትልቅ ነገር ነው ሳይሆን አትችሉም ይላቸዋል። ግን እኔ አድርጌዋለሁ ከማን እንዳትናገሩ። ኤኒዌይስ ይህንን አድርጌዋለሁ ማለት ተርሚኔት አካውንት ተርሚኔት ሆናል። ዩዘር ኤርኒንግ በፊት ኦንላይን የነበሩት ራሱ አድ እንዳይታይባቸው አድሞ አካውንቴ ኢቨን ተርሚኔት ሆናል። ይህ ራሱ ትልቅ ኪሳራ ነው። ከ50,000 በላይ ዩዘሮች ያሉኝ አንድ አፕሊኬሽን እነሱ 50,000ዎቹ ራሱ ቢያንስ በቀን $1 ሳምቲንግ ሴንትም ራሱ ሊያስገቡ ይችሉ ነበር። ግን በእነሱም መስራት አልችልም ብለው ዘግተውብኛል። ኤኒዌይስ በሌላ ቪዲዮ ከዚህ በፊት በነበረው ቪዲዮ ላይ በጣም ሰፊ ዳሰሳ ሰጥቻለሁ። ስለዚህ ይህ ነገር ነበረ የደረሰብኝ። ያው ሌላ በዚህ ዓመት ሌላ ኤርኒንጎችን አውጥቻለሁ። ወደ 13,000 ብር አካባቢ የሚሆን በስዊፍት አካውንት አስገብቻለሁ። ዩቲዩብ ላይም ጥሩ እየተንቀሳቀስኩ ይገኛለሁ። ማለትም ዩቲዩብ ላይ ጥሩ ነው ከበፊት ከምላቸው ኦልሞስት አሁን 850 ምናምን ነበር መሰለኝ። ሰሞኑን ትንሽ ምንድን ነው የሚባለው ጉዞ በአማርኛው ጉዞ ወይም ትሪፕ ላይ ነበርኩኝ። ላይክ ቸርች ላይ ነው ትሪፕ ይባላል ቸርች ብቻ እንደዛ ነገር ደብር በአማርኛው እና እንደዛ ነበር እላቸዋለሁ። ባለፈው ዓመት ያሳለፏቸው ጊዜዎች እነዚህ ነበሩ። እንግዲህ በ2021 ብዙ ያቀድኳቸው ነገሮች አሉ። በዚህም በቪዲዮ አሁን ካለው ቪዲዮ በእጥፍ እንደማሳደገው ተስፋ አደርጋለሁ። ማለትም አሁን ላይ ወደ 80 ወይም 70 ምናምን አካባቢ ቪዲዮዎች ከ2016 ጀምሮ 2015 አካባቢ ላይ እንደዚህ አይነት ቪዲዮዎች ነበሩ። ስለዚህ እነሱም በእጥፍ ለማሳደግ እሞክራለሁ። ዛት ሚንስ 144 150 አካባቢ ቪዲዮ ለማድረስ እሞክራለሁ። ሌላ በአድሞ ወይም
እርኒንግ ላይም ጥሩ እንቅስቃሴ ለማድረግ እሞክራለሁ። ቢያንስ 300 ቢያንስ የበፊቱ ላይ ለመድረስ እሞክራለሁ። ትንሽ ከባድ ነው በነገራችን ላይ የበፊቱ ላይ ለመድረስ። ስለዚህ ጥሩ እንቅስቃሴዎችን ለማድረግ እሞክራለሁ። ማለትም እንደገና አዲስ አካውንት ኦልሬዲ ከፍቻለሁ። 1-2 አፕሊኬሽኖችን ጭኜበታለሁ። ጀስት ግን ለሙከራ ያክል ነው እንጂ ለተጠቃሚ የሚደርስ አይነት ወይም ለተጠቃሚ የሚሆን አይነት አይደለም። ብዙ ነገሮች ይቀሩኛል። እነሱም ላይም ጥሩ እንቅስቃሴዎች ለማድረግ እሞክራለሁ። ያው አሁን በነገርኳችሁ መሰረት የስራ ሁኔታ ጥሩ ስላልሆነ እሱም ጥሩ ለማድረስ ወይም ጥሩ እሱም ከፐርሰናል ቲንግ ስለሆነ ብዙ እንትን አይደለም። ኤኒዌይስ እነዚህን ነገሮች ለማስተካከል እሞክራለሁ። በቪዲዮ ቀረጻ ወይም በቪዲዮ ላይ ያው እንደነገርኳችሁ 100 ምናምን በላይ ለማድረስ እሞክራለሁ፣ 150 በላይ። ስለዚህ በዚህም ቪዲዮ ላይ አብዛኛው ፎከስ ማድረገው ሞባይል አድቨርታይዝመንት ወይም የሞባይል አፕሊኬሽኖችን ለመስራት እንዴት ይሆናል፣ እንዴት ማድረግ እንችላለን የሚሉት ብዙ ፕሮጀክቶችን አብረን ለመስራት እንሞክራለን እና የማገኛቸውን ቴክኖሎጂ ነክ ጉዳዮችን ኤሌክትሮኒክስ ሊሆን ይችላል የተለያዩ ኔትወርክ ስታፎች ወይም ማውቃቸው እነሱንም በአጠቃላይ ጥሩ ነገር ላይ ለማድረስ ወይም ጥሩ ለእናንተ ለማድረስ እሞክራለሁ ማለት ነው። እንግዲህ ይህን ይመስላል ማለት ነው። መልካም 2020 እላለሁ። እንደነገርኳችሁ በግራና በቀኝ የሆነ ነገር ለማድረግ እሞክራለሁ ወደፊት ሪል የሆነ። አሁን ግን ጀስት ፌክም ቢሆን በእንደዚህ አይነት መልኩ እንኳን አደረሳችሁ ወይም እንኳን ለ2021 እና ለክሪስማስ ምናምን አደረሳችሁ እላችኋለሁ። ፒስ